Jesus, hey Jesus, hey Jesus, hey Jesus.
ጎፍታ ተለቀባ ኢየሱስ ተለቀባ ደርቤንደማሚ ቦራብቲን ቀባ ነመከተማ ጎፍታ ተለቀባ ከሙዚቃ አው ጋር ጭጨባቱን ለትገዛ ሰዎች ለቻናላችን ለዚህ ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁ። ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ። በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ እንዲሁም ደግሞ ኮሜንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ሥራ አብረውን እንዲሰሩ በዚያ ጋጣሚ ጥሬና አቀርባለሁ። እግዚአብሔር ይባርካችሁ ጸጋ ይብዛላችሁ።